አዋሬ ላይ ለኢትዮጵያ ያለን ህልም ለኢትዮጵያ ያለን መሻት ለኢትዮጵያ ያለን ራዕይ ግልጥ ብሎ የሚታይ ይመስለኛል። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በአራት ወር በሶስት ወር በአምስት ወር ህንጻ ተገንብቶ ማለቅ ለኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው። የኛን ኢትዮጵያን የማበልጸግ ሀገር የመቀየር ከሌብነት የመራቅ ተክቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የኛ ፍላጎት ይሄ ነው። በዚህ መንገድ የጃጠር ሰዎችን ህይወት መንካት ነው። ይሄን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር አርያ መሆን ነው። ይህንን በተግባር ያሳየን ይመስለኛል። በስንዴ በግሪን ሌጋሲ በኮሪደር ልማት በክረምት በጎ ፍቃድ በሚሰሩ ስራዎች በትምህርት ቤት ግንባታዎች በዳቦ ፋብሪካ ግንባታዎች በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች አድናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን። ህልማችን ለመኖር ከኛ የሚጠበቀው እጃችንን ንጹህ አድርጎ በንጹህ ልቦና ህዝባችንን ማገልገል ነው።